ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ለናቹራል ተማሪዎች ለፍሬሽማን ናቹራል ተማሪዎች ሪቪው ኤክሰርሳይዞችን ሰርቼላችኋለሁ። ማትማቲክስንም ፊዚክስንም ሰርቼላችኋለሁ። የተለያዩ ቪዲዮዎች ናቸው። እነዚህ ቪዲዮዎች ለተማሪዎች ሼር ብታደርጉልኝ ብዙዎች ይጠቀማሉ ብዬ አስባለሁ። የመጀመሪያው ቻፕተር ሪቪው ኩዌሽኖች አራት ናቸው። አራት ቀላል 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 ጥያቄዎች ናቸው። የመጀመሪያው ጥያቄ ቬክተር ኤ ሃዝ ማግኒቲዩድ ኦፍ 8 ዩኒት ተብለናል፣ ኤንድ ሜክስ አን አንግል 45 ዲግሪ ዊዝ ዘ ፖዚቲቭ ኤክስ አክሲስ ተብለናል። ሶ ምን እናደርገዋለን? እናስቀምጠዋለን ማለት ነው። ኤክስ አክሲስ ላይ 8 ዩኒት ነው ተብለናል። ያው ቬክተር ስለሆነ የሆነ ያክል አማውንት አለው። እንደገና ደግሞ ዳይሬክሽን አለው በሚለው 45 ዲግሪ ከኤክስ አክሲስ ተብለናል። ከፖዚቲቭ ኤክስ አክሲስ ነው የሚለው። ስለዚህ ይሄ ፖዚቲቭ ኤክስ አክሲሳችን ነው። ዘን 45 ዲግሪ ያክል ምን ብሏል? ከፍ ብሏል ማለት ነው። ስለዚህ 45 ዲግሪ ያክል እንደዚህ እናደርግና 8 ዩኒት የሆነ ቬክተር አለን ነው። ቬክተር ቢ ደግሞ ይሄ ቬክተር ኤ ነው። እሺ፣ ቬክተር ቢ ደግሞ ተመሳሳይ ማግኒቲዩድ ነው፣ 8 ዩኒት ዳይሬክትድ አሎንግ ዘ ኔጌቲቭ ኤክስ አክሲስ፣ ወደ ኔጌቲቭ ኤክስ አክሲስ ነው የሚለን። ስለዚህ ወደዚህ እናደርግና 8 ዩኒት ይሆናል ማለት ነው። ዘን የጠየቅነው ኤ ላይ ማግኒቲዩድ ኤንድ ዳይሬክሽን ኦፍ ኤ ፕላስ ቢ ነው የጠየቃችሁት። አሁን እዚህ ጋር በምታዩበት ጊዜ የሁለቱን እንትን በምታዩበት ጊዜ ምን እናደርጋለን? አሁን እዚህ ጋር የተለያዩ ቴክኒኮችን መጠቀም እንችላለን። እዚህ ጋር የተማርናቸውን የመጀመሪያው ምንድን ነው? 8 ዩኒት እንደዚህ ነገር፣ ከዛ የሆነ ደግሞ ሆሪዞንታል 8 ዩኒት በሁለቱ መካከል ያለውን ዲግሪ በመፈለግ እነዚህን ኤክስቴንድ በማድረግ ፓራሌሎግራም አፕላይ ማድረግ ትችላላችሁ። ይሄም ይሻላችሁ ከሆነ ማለት ነው ፓራሌሎግራም። ሁለተኛውና እኔ ግን ለእናንተ መርጥላችሁ አሪፉ የምለው ስፕሊት ማድረግ ማለት ነው። እያንዳንዱን ለምሳሌ ቬክተር ኤን ስፕሊት እናደርገዋለን። 45 ዲግሪ ነው አይደል? ሆሪዞንታል እና ቨርቲካል ኮምፖነንቶችን ሆሪዞንታል ኮምፖነንቱ ወደ ሆሪዞንታል ኢንዘ አይ፣ እንደገና ደግሞ ወደ ቨርቲካል አፕዋርድ ደግሞ ኢንዘ ጄ ይኖረዋል ኮምፖነንት። እነዛን መፈለግ ነው። 8 ዩኒት ነው፣ 45 ዲግሪ ነው ተብለናል። ስለዚህ ምን ይሆናል? ወደ ሆሪዞንታሉ 8 ኮስ 45 ዲግሪ ይሆናል ማለት ነው። ወደ ፖዚቲቭ ኤክስ አክሲስ ስለሆነ ፖዚቲቭ ነው። እንደገና ደግሞ ወደ ፖዚቲቭ ዋይ አክሲስም ስለሆነ ደግሞ አፕዋርዱም እንትኑ ምን እናደርጋለን? ጄ ተርሙ ፖዚቲቭ እናደርገዋለን እሱንም። ስለዚህ ምን ይሆናል? 8 ኮስ ነበራል ሆሪዞንታሉ፣ ሳይን 45 ዲግሪ ታደርጋላችሁ ማለት ነው። እነዚህ ኮምፖነንቶቹ ናቸው ማለት ነው። ሌላው ደግሞ ቬክተር ቢ ደግሞ አለን ወደ ኔጌቲቭ ኤክስ አክሲስ ብቻ ማለት ነው። ዋይ ተርም ምንም የለውም፣ ስምንት ይሆናል ማለት ነው። ኔጌቲቭ ስምንት ይሆናል። ከዚህ በኋላ ምን እንደምታደርጉት እነዚህ ነው አንድ ላይ የምትደምሩት ማለት ነው። ምን ማድረግ ነው? ሰሜሽን ኦፍ ኢንዘ አይ ኢንዘ ጄ ያሉትን አንድ ላይ ማድረግ ማለት ነው። ስለዚህ ምን ይሆናል? ኤ ፕላስ ቢ ኢዝ ኢኳልስ ቱ ምን ይሆናል ማለት ነው? የቬክተር ኤ አይ ተርሙ ማን ነው? ስምንት ኮስ 45 ነው። ስምንት ኮስ 45 ወደ ፖዚቲቭ ነው። ስለዚህ ስምንት ኮስ 45 ኮስ 45 ማለት ሩትሱ ኦቨር ቱ ማለት ነው። ፕላስ የቬክተር ቢ ደግሞ አይተርሙ ማን ነው? ኔጌቲቭ 8 ነው። ወደ ኔጌቲቭ ኤክስ አክሲስ ስለሆነ ምን እናደርጋለን? ማይነስ 8 ይሆንና እነዚህ አንድ ላይ ኢንዘ አይ ይሆናሉ ማለት ነው። ዳይሬክሽናቸው ተመሳሳይ ስለሆነ ፕላስ ብላችሁ ደግሞ ቬክተር ኤ አይተርሙ ማን ነው? 8 ሳይን 45 አፕዋርድ ስለሆነ ፖዚቲቭ ይሆናል። 8 ሩቱ ኦቨር 2 ይሆናል ማለት ነው። ተመሳሳይ ነው ሳይን 45 እና ኮስ 45። የቬክተር ቢ ደግሞ ጄ ተርም የለውም ማለት ዳውን እና አፕዋርድ ምናምን የለውም። ስለዚህ ፕላስ ዜሮ ይሆናል ማለት ነው። ከዚህ በኋላ ምን እናደርጋለን ማለት ነው? እነዚህን አንድ ላይ ሁለቱንም አንድ ላይ ኮምባይን ማድረግ ማለት ነው። ስምንት ሲካፈል ለሁለት ማለት አራት ነው። ስለዚህ ምን ይሆናል ማለት ነው? ኤ ፕላስ ቢ ማለት ቬክተር ኤ ፕላስ ቢ ማለት ስምንት ሲካፈል ለሁለት አራት ነው። ፎር ሩት ቱ ማይነስ ስምንት ኢንዘ አይ ፕላስ ፎር ሩት ቱ ኢንዘ ጄ ይሆናል ማለት ነው። ዘን እነዚህን ሁለቱን አንድ ላይ ቁጥሮቹን በካልኩሌተር እንትን አድርጋችሁ ምን ያክል አማውንት እንዳላቸው እንትን ታደርጋላችሁ ማለት ነው። ይሄ ምን ይባላል? እንትናቸው ይሆናል ማለት ነው። ሪዛልታንታቸው ወይም ደግሞ ማግኒቱዳቸው፣ ማግኒቱድ አልተጠየቅንም ማለት አልሰራንማ። ይሄ ሪዛልታንቱ ነው የሁለቱ ድምራቸው ማለት ነው። ማግኒቱድ ግን ከተጠየቃችሁም እንደምታደርጉት ይህን ፓርት ስኩዌር ታደርጋላችሁ፣ ሲደመር ይህን ፓርት ስኩዌር ከራዲካል ማውጣት ማለት ነው። እነዚህን ቁጥሮች አንድ ላይ እንትን ብያቸው ነበር። ቁጥሮቹ ምንድን ነው የሚሆኑት? አራት ሩቱ ሲቀነስ ስምንት የሚመጣላችሁ ማይነስ 2.34 ነው። ቼክ አድርጉት ከካልኩሌተር ኢንስ አይ ማለት ነው። ፕላስ ይሄ ደግሞ ፎር ሩቱ ማለት ደግሞ 5.65 ይመጣላችኋል። ይህንንም ቁጥሩን ቼክ አድርጉት። ምናልባት ይህን 6.5 ላልኳችሁ ይህችን 5 አድርጓት፣ ግን እነዚህንም ቁጥሮችን ቼክ አድርጓቸው ከካልኩሌተር። የተወሰነ መጠጋጋት አለው። ዘን ይሄ ማግኒቱዱን በምሰሩበት ጊዜ አንድ ራዲካል ኦፍ 2.34ን ስኩዌር ሲደመር 5.65ንም ስኩዌር ታደርጉትና ከራዲካል ሲወጣላችሁ የሚመጣው ቁጥር 6.115 ዩኒት ይላል። እሱን ቁጥሩን ቼክ አድርጉት። ይህን ያክል ከሰራችሁ ሌላ እንትኑ ዳይሬክሽኑንም ተጠይቃችኋል። ዳይሬክሽኑን ደግሞ የምትፈልጉት ምንድን ነው? ኢንዘ አይ እና ኢንዘ ጄ አለላችኋለን። ይሄ ድምራቸው ማለት ነው። ሶ ምን ማለት ነው? ዳይሬክሽናችሁ ማለት ታንቴታ ኢዝ ኢኳልስ ቱ ጄ ተርሙን ለማን ለአይ ተርሙ ማካፈል ማለት ነው። ስለዚህ ምን ይሆናል ማለት ነው? ታንቴታ ኢዝ ኢኳልስ ቱ ፎር ሩቱ ኦቨር ፎር ሩቱ ማይነስ 8 ወይም ደግሞ ቀደም ቁጥሩን እንትን ብየዋለሁ አይደል? እነዛን ቁጥሮች መጠቀም ትችላላችሁ ማለት ነው።
ቁጥሩን እንትን በማድረግበት ጊዜ 5.65 ብየዋለሁ አይደል? ፎር ሩቱን ሲካፈል ለማን ለማይነስ 2.34። ይሄ ኔጌቲቭ የሚለውን መጠቀም ካልፈለጋችሁ ደግሞ ምን ማድረግ ትችላላችሁ? ቁጥሩን ማይነስ 2.34 ይላል አይደል? ኤክስ ዋይ አክሲስ ትሰሩና ማይነስ 2.34 ማለት ኔጌቲቭ ነው። 2.34 እዚህ ጋር ነው ብለን ኢማጂን እናደርግ፣ ኔጌቲቭ ኤክስ አክሲስ ላይ ስለሆነ ማለት ነው። ሌላ ደግሞ 5.65 ኢን ዘ ጄ ነው አይደል? ፖዚቲቭ ነው፣ ወደ ላይ ነው። ስለዚህ እነዚህን ሁለቱን አንድ ላይ ኮምባይን ስታደርጓቸው የሚሰጣችሁ ልክ እንደዚህ ነገር ነው ማለት ነው። ቬክተራችሁ ዳይሬክሽኑ እንትን ለማድረግ ነው። ስለዚህ ዳይሬክሽናችሁ ይህን ያክል ነው፣ ቴታው ይህን ነው የጠየቃችሁት ማለት ነው። ሶ ምን ያክል ዲግሪ ያለው የሚለውን ለማወቅ እናንተ ይችን ዲግሪ ብቻ ምናልባት እዚህ ጋር ከለሩ እንትን ካደረጋችሁ ይችን ቴታ ብቻ ትፈልጋላችሁ። ሲደመር ብላችሁ 90 ዲግሪ ያክል ትጨምሩበታላችሁ ማለት ነው። ይችን ቴታ ብቻ በምትፈልጉበት ጊዜ እዚህ ጋር አሁንም ሞር ኮምፕሌክስ እንዳይሆንባችሁ እንደዚህ ላድርግላችሁ። ኤክስ ዋይ አክሲስ እንደዚህ ነገር አለን፣ ሁለት ነጥብ ምናምን እዚህ ጋር፣ አምስት ነጥብ ምናምን እዚህ ጋር ሰን ይሄንን እንደዚህ ቺን ቴታ በምንፈልግበት ጊዜ ምን ይሆናል ማለት ነው? ሆሪዞንታሉ ምን ያክል ነው? 2.3 ምናምን 2.34 ማለት ነው። 2.34 ቨርቲካሉ ደግሞ ይሄን ያክል ደግሞ ቨርቲካሉ ደግሞ 5.65 ነው። ሶ ቺን ቴታ በምትፈልጉበት ጊዜ ኦፖዚት ሳይዱ 2.34 ነው የሚሆነው፣ አጀሰንቱ 5.65 ነው። ስለዚህ ታን ቴታ ኢዝ ኢኳልስ ቱ ብላችሁ ምን ማድረግ ትችላላችሁ ማለት ነው? ኦፖዚቱን ለአጀሰንቱ በማካፈል የቴታዋን ቫሊዩ ካወቃችሁ በኋላ እዛ ላይ 90 ዲግሪ ስትፈልጉበት የሚመጣላችሁ ዲግሪ ምን ይሆናል ማለት ነው? ዳይሬክሽናችሁ ይሆናል ማለት ነው። እሱን ልክ እንደዛ እንትን ማድረግ ትችላላችሁ። ኦልሬዲ ነግሬያችኋለሁ፣ እናንተም እንደተሰሩ ስለምፈልግ ነው። ያልገባችሁ ነገር ካለ ደግሞ ምን ማድረግ ነው እስከ መጨረሻው ስላለን ብላችሁ መጠየቅ ትችላላችሁ። ግን ቁጥሩን እንትን አድርጉት፣ እናንተ ስሩት። መልስ እኔ ብቻ መንገሩ እናንተ ይጠቅማችኋል ብዬ ስለማላስብ ነው ይህንን እንትን የማድረጋችሁ። እሺ ሌላ ደግሞ ይጠይቅ ነው፣ ኤ ማይነስ ቢን ተጠይቀናል። ኤ ማይነስ ቢ በሚሆንበት ጊዜ ዳይሬክሽኑ ይለወጣል ነው እንጂ ልዩነት የለውም። ይሄው እንደዚህ ነገር ነበር አይደል? ይሄ 8 ዩኒት በ45 ዲግሪ ነበር የተባል ነው። ማይነስ ቢ በሚሆንበት ጊዜ ቬክተራችሁ ፖዚቲቭ ቢ ያለ ወደ ኔጌቲቭ ኤክስ አክሲስ 8 ዩኒት ነበር። ማይነስ ቢ በሚሆንበት ጊዜ ዳይሬክሽኑ ብቻ ነው የሚለወጠው፣ ወደዚህ ይዞራል ነው። ልዩነት የለውም አይደል? ግን ቁጥሩ ግን ልዩነት አለው። እሺ ስለዚህ ምን ይሆናል ማለት ነው? በምትሰሩበት ጊዜ ኤ ማይነስ ቢ ምን ይሆናል ማለት ነው? ቬክተር ኤ አሁን እዚህ ጋር ማይነስ ስላልኩኝ ዳይሬክሽኑ እኔን ከጠቀምኩኝ ፕላስ እያደረኩ ነው የምሰራው። ግን ማይነስ ካደረጋችሁት ስምንትን መገልበጥ እንደሆነ ትረዳላችሁ ማለት ነው። ሶ ምን ይሆናል ማለት ነው? የሁለቱንም እንትን ትሰራላችሁ ማለት ነው። ይሄ ኤ ማይነስ ቢ የሚለውን ኤ ፕላስ ማይነስ ቢ ብላችሁ ውሰዱትና ዘን ማግኒቱዱን ለመስራት እንዲመቸኝ ማለት ነው። በዛ መልኩ ትሰሩታላችሁ ነው። ዘን ዲኮምፖዝ ታደረጉታላችሁ። አይተርሙ ምንድን ነው የሚሆነው? ለቬክተር ኤ 8 ኮስ 45 ዲግሪ፣ ለቬክተር ቢ ደግሞ አይተርሙ ፖዚቲቭ 8 ይሆናል ማለት ነው። ቅድም ኔጌቲቭ 8 ነበር እሱ ጋ ነው። እሺ ልዩነቱ የተለየ ሌላ ምንም የለውም። ስለዚህ ምን ይሆናል ማለት ነው? 8 ኮስ 45 ዲግሪ ቅድም ሰርተነዋል ይመስለኛል። ሲደመር ከ8 ጋር 13.65 ይመጣላችኋል። ቁጥሩን ከካልኩሌተር ቼክ አድርጉት። ኢንዘ አይ ማለት ነው ይሄ ፓርት። ጄተርም ደግሞ ይሄ ቬክተር ቢ ጄተርም የለውም ስቲል ማለት ነው። ሶ ጄተርሙ ወይም ደግሞ ይሄ ቨርቲካል ተርሙ 8 ሳይን 45 ዲግሪ ከቅድሙ ጋር ተመሳሳይ ነው፣ 5.65 ኢን ዘ ጄ ይሆናል ማለት ነው። ዘን የዚህም ቬክተር ማግኒቱዱ ነው የምትፈልጉት። 13.65ን ስኩዌር ታደርጋላችሁ፣ 5.65ን ስኩዌር ታደርጋላችሁ፣ አንድ ላይ ደምራችሁ ከራዲካል ስታወጡት ምን ይሆናል? ይሄ ማግኒቱድ ይሆናል ማለት ነው። ምንም ይሄ የካልኩሌተር ስራ ነው። ሁሉን ነገር መጨረስ የለብኝም ብዬ ስለማምን ነው፣ ለእናንተ እንዲጠቅማችሁ በሚል ነው። እናንተ ይህንን እስከ መጨረሻው ትሰሩታላችሁ ማለት ነው። ቁጥሩን ከሆነ የምትፈልጉት ደግሞ እንትናችሁ 14.77 ይላል በእኔ ካልኩሌተር። ይህንን ቁጥር ቼክ አድርጉት ማለት ነው። እንደዚህ እስከሚመጣላችሁ ድረስ ስሩ፣ ካልመጣላችሁ ደግሞ ጠይቁኝ። መጨረሻ ላይ ምናልባት ዳይሬክሽኑን ስለሚጠይቅ ማለት ነው። ቬክተሩ 13.65 ኢንዘ አይ ፕላስ 5.65 ኢንዘ ጄ መጥቷል አይደል? ሶ እንትኑን ዳይሬክሽኑን ከተጠይቃችሁ እንደምታደርጉት 13.65 ኢንዘ አይ ሲል ፖዚቲቭ ቁጥር ነው። እስከዚህ ድረስ ነው እንበል፣ ሌሴ 13.65 ማለት 5.65ም አሁንም ፖዚቲቭ ነው። 5.65 እዚህ ጋር ነው ብለን እናስብ። እነዚህን ሁለቱን አንድ ላይ ኮምባይን አድርጋችሁ ምን ይሆናል ማለት ነው? ቬክተራችሁ ልክ እንደዚህ የሁለቱ ድምር ማለትም የኤ ማይነስ ቢ ማለት ነው። የቬክተር ኤ እና የማይነስ ቢ የሁለቱ ድምራቸው ልክ እንደዚህ ነገር ሆነ ማለት ነው። ሶ ዳይሬክሽኑን ቴታውን ከተጠየቃችሁ እንደምታደርጉት ይችን ቴታ ለመፈለግ ታን ቴታ ኢዝ ኢኳልስ ቱ ብላችሁ ምን ማድረግ ነው? ኦፖዚት ሳይዱ ኦፖዚቱ አሁን ምን ማለት ነው? ይሄ ሄይቱ ማለት ነው 5.65 የተባለው ማለት ነው። ሲካፈል ለማን? ለአጀሰንት ሳይዱ ለ17.65 ይሆናል ማለት ነው። ስለዚህ ቴታ ኢዝ ኢኳልስ ቱ ምን ይሆናል? ታን ኢንቨርስ ኦፍ 5.65 ሲካፈል ለ13.65 ስታደርጉ የሚመጣላችሁ እንትን ምን ይሆናል ማለት ነው? ታን ቴታ ይሆናል ማለት ነው።
ያን ቴታ ቫልዩ ደግሞ የቴታውን ቫልዩ ደግሞ መፈለግ ትችላላችሁ። እሱን ደግሞ ካልኩሌተር ይጨርስላችኋል ማለት ነው። በዚህ መልኩ ትሰሩታላችሁ። ሁለተኛው ጥያቄ ጊቭን ዲስፕሌስመንት ዘ ዲስፕሌስመንት ቬክተርስ ኤ ስሪ ኢን ዛይ ማይነስ ፎር ኢን ዘ ጄ ምናምን ቢት ሰጥቶናል። ፋይንድ ዘ ማግኒቲዩድ ኦፍ ዘ ቬክተር ኤ ፕላስ ቢ ተብለናል። እንዲሁም ደግሞ የቱ ኤ ማይነስ ቢ እንጠየቅ ነው። በጣም ሲምፕል ነው። እዚህ ጋር እንትናችሁን ማግኒቱዶቹን መፈለግ ማለት ነው። ቬክተሮችን እንዴት አድርገን እንደምራለን የሚለውን ከዚህ በፊት ተነጋግረናል። የመጀመሪያው ኤ ፕላስ ቢ ነው። ሲምፕሊ ኤና ቢን መደመር ማለት ነው። ስለዚህ አይተርሙ ከአይተርሙ፣ ጄ ተርሙ ከጄ ተርሙ ጋር ነው የምታደርጉት። የኤን አይተርም ከቢ አይተርም ጋር፣ የኤን ጄ ተርም ከቢ ጄ ተርም ጋር፣ እንዲሁም ደግሞ የኤን ኬ ተርም ከቢ ጄ ተርም ጋር መደመር ማለት ነው። ሶስት ሲደመር ሁለት ስንት ይሆናል? አምስት ይሆናል። ስለዚህ ኤ ፕላስ ቢው ፋይቭ ኢን ዘ አይ ይሆናል። ማይነስ አራት ሲደመር ሶስት ምን ይሆናል? ማይነስ ዋን ይሆናል። ማይነስ ጄ ይሆናል ማለት ነው። አራት ሲደመር ማይነስ ሰባት ማይነስ ሶስት ይሆናል ማለት ነው። ኢን ዘ ኬ ይሄ ምናቸው ነው? ድምራቸው። በጣም ሲምፕል ነው። ይህንን እንትን ካላችሁ በኋላ ማግኒቲዩዱ በሚሆንበት ጊዜ ኢን ዘ አይ ኢን ዘ ጄ ኢን ዘ ኬ ያሉትን ስኩዌር ስኩዌር አድርጎ አንደር ራዲካል ማድረግ ማለት ነው። ስለዚህ አንደር ራዲካሉ ስኩዌር ኦፍ አምስት ስንት ይሆናል? 25 ሲደመር የአንድ ስኩዌሩ ፖዚቲቭ ዋን ማይነስም ቢሆን ፖዚቲቭ ዋን ነው የሚሆነው፣ ፕላስ ዋን። የሶስትም እንደዚሁ ፕላስ ዘጠኝ ይሆናል። ስለዚህ አንድ ላይ አንድ ራዲካል ኦፍ 35 ይመጣል። ከራዲካል 35ን ስታወጡ 5.9 እንደዛ ይመጣላችኋል። ይሄ ካልኩሌተር ስራ ነው ማለት ነው። ሲምፕል ነው፣ በጣም ቀላል ነው። ሌላ ደግሞ የጠየቃችሁት ምንድን ነው? የቱ ኤ ማይነስ ቢን ተብላችኋል። ሶ መጀመሪያም እንደምታደርጉት ቱ ኤን ትፈልጋላችሁ። ኤ የሚባለውን ቬክተር ሁሉንም በሁለት በሁለት ማባዛት ቱ ኤ። ስለዚህ ኤን በሁለት በሁለት እናባዛለን ማለት ነው። ሶስት በሁለት ሲባዛ ስንት ይሆናል? ስድስት ኢንዘአ ይሆናል ማለት ነው። አራት በሁለት ሲባዛ ስምንት ኢንዘጄ ይሆናል ማለት ነው። አራት በሁለት ሲባዛ ስምንት ኢንዘኬ። ይሄ ቱ ኤ ነው። ከማን ጋር ነው አሁን? ከማይነስ ቢ ጋር። ቢን ደግሞ በኔጌቲቭ ወይም ደግሞ ቢን እንደዚህ ተጽፉትና ቢን ማቀናነስ ማለት ነው። ይሄ ቱ ኢንዘአ ፕላስ ስሪ ኢንዘጄ ማይነስ ሰባት ኢንዘኬ። ስለዚህ አንድ ላይ እነዚህን ስታቀናንሷቸው ስድስት ሲቀነስ ሁለት አራት ኢንዘአ ማይነስ ስምንት ማይነስ ሶስት ስታደረጉ ሁለቱም ማይነስ ማይነስ ይሆናሉ። ማይነስ ኢለቨን ኢንዘጄ ይሆናል ማለት ነው። ስምንት ማይነስ ማይነስ ሰባት ማይነስ ኦፍ ማይነስ ስለሚሆን ምን ይሆናል ማለት ነው? ፖዚቲቭ ቁጥር ይሆናል ማለት ነው። ስለዚህ ምን ይሆናል? ስምንት ሲደመር ሰባት ይሆናል ማለት ነው። ማይነስ ኦፍ ማይነስ ስላለው ማለት ነው። ስለዚህ ስምንት ሲደመር ሰባት ደግሞ ስንት ይሆናል? አስራ አምስት ይሆንላቸዋል ማለት ነው። እነዚህንም በተመሳሳይ መልኩ ምን ማድረግ ነው? እንትኖቹን መፈለግ ማለት ነው። እነዚህን ማግኒቱዶቹን በመፈለግ ማለትም አንድ ራዲካል ኦፍ አራትን ስኩዌር 11ን ስኩዌር 15ን ስኩዌር አድርጋችሁ ከራዲካል ቁጥሩን ማውጣት ማለት ነው። ይሄ ማግኒቱድ ይሆናል ማለት ነው። ፍሬሽማን ናቹራል ለሆናችሁ ተማሪዎች ጀነራል ፊዚክስ እና ማቴማቲክስን የሁሉንም ቻፕተሮች ቲቶሪያል ሰርቼላችኋለሁ። ቲቶሪያሎቹ በቪዲዮ ናቸው። እነዚህን ቲቶሪያሎች ሁሉንም ማለት ነው በ200 ብር አቅርቤላችኋለሁ። ቲቶሪያሎቹን የምታገኟቸው ትምህርቱም የሚሆነው በቴሌግራም ነው። ቴሌግራም ፕራይቬት ቻናል ክሬት ተደርጎ ሁሉም ቲቶሪያሎች እዛ ላይ አፕሎድ ተደርገዋል። ብዙ ተማሪዎችም እየተማሩ ይገኛሉ። 200 ብር ከፍላችሁ እነዚህን ሙሉ ቲቶሪያሎች ማግኘት ትችላላችሁ። ቲቶሪያሎቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ ሰብ ቶፒክ ካለ ያንን እኔን በነፃነት የመጠየቅ መብት ይሰጣችኋል። እነዚህን ቲቶሪያል ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በምታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በምታዩት ዩዘርኔም በቴሌግራም ላይ ብቻ ኮንታክት አድርጉኝና በመመዝገብ ወዲያው እነዚህን ቲቶሪያል ቪዲዮዎች ማግኘት ትችላላችሁ። ቀጣዩ ደግሞ ሶስተኛው ጥያቄ ደግሞ ምንድን ነው የሚለን፣ ሶስት እንትኖች ሰጥተውናል። ኤቢሲ እንደዚህ የተለያዩ ቬክተሮች ሰጥተውናል። ዘን እነሱን እንትን ነው የምንፈልገው። ቬክተር ኤ ኢዝ ኢኳልስ ቱ ሲክስ ኢን ዘ አይ ማይነስ ስምንት ጄ ተሰጥቶናል። ቢ እንደዚህ ነገር፣ ሲ እንደዚህ ተሰጥቶናል። ፋይንድ ኤ እና ቢን ፈልጉ። ኤ ታይምስ ይሄ ቬክተር ኤው ጋር ሲባዛ ስሞል ኤው ከቬክተር ቢ ጋር በሚባዛበት ጊዜ ቢም ደግሞ ከቬክተር ቢ ጋር እንደገና ደግሞ ከሲም ጋር እነዚህ አንድ ላይ ተባዝተው ተደምረው ማለት ሶሪ ዜሮ የሚሰጡ ከሆነ ማንን ፈልጉ ነው የተባልነው? የስሞል ውስጥ እነዚህን የኤና የቢን ቫሊዩ ፈልጉ ነው የተባልነው። ሶም እንደምታደርጉት ቬክተር ኤን በስሞል ኤ ታባዙታላችሁ፣ ቬክተር ቢን በስሞል ቢ ታባዙትና ከዛ ሶስቱንም ከሲ ጋር አንድ ላይ ትደምሩና ኢዚኳልሱ ዜሮ ብሎ መጻፍ፣ ከዛ በኋላ አንኖኖቹን መፈለግ ማለት ነው። ሶ ምን እናርግ? እቺን እንፈልጋት ማለት ነው። ስሞል ኤ ታይምስ ቬክተር ኤ በሚሆንበት ጊዜ ምን ይሆናል? ሲክስ ስሞል ኤ ኢን ዘ አይ ስምንት ስሞል ኤ ኢን ዘ ጄ ይሆናል ማለት ነው። እንደዚህ ደግሞ ቬክተር ቢን ደግሞ ስሞል ቢን ደግሞ በቬክተር ቢ ደግሞ ስታባዙ ምን ይሆናል ማለት ነው? ቬክተሩን አንድ ላይ የምታባዙት ማለት ነው። ማይነስ ስምንት ስሞል ቢ ኢን ዘ አይ ፕላስ ስሪ ስሞል ቢ ኢን ዘ ጄ ይሆናል ማለት ነው። ዘን ከሲ ጋር አንድ ላይ ትደምሩታላችሁ ነው። ሲ ደግሞ ምንድን ነው? 26 ኢን ዘ አይ ፕላስ 19 ኢን ዘ ጄ ነገር ነው። እነዚህን ሶስቱን አንድ ላይ ስትደምሯቸው ድምራቸው ዜሮ ይሰጣችኋል ነው። ስለዚህ ኢዚ ኳል ቱ ዜሮ ብላችሁ ነው የምትሰሩት ማለት ነው።
ዘን እነዚህ አይተርሞቹን አንድ ላይ እናረጋቸዋለን። አይተርሞቹን አንድ ላይ ስናረግ 6a ሲቀነስ 8b ፕላስ 26 ኢንዘ አይ ይሆናል ማለት ነው። ኢዝ ኢኳልስ ቱ 0 ስለሚላችሁ ኢዝ ኢኳልስ ቱ 0 ኢንዘ አይ ማለት ነው። ምንም ልዩነት የለውም። ኢዝ ኢኳልስ 0 ከተባለ ይሄ ኢዝ ኢኳልስ ቱ 0 የተባለው ነገር ኢንዘ አይ ኢንዘ ጄ አለው ማለት ነው። ሁለቱም 0 0 ነው ነው። በተመሳሳይ መልኩ ደግሞ ጄ ተርሞቹንም አንድ ላይ እንደዚህ ተደምሩና ኢዝ ኢኳልስ ቱ 0 ማድረግ ማለት ነው። ማይነስ 8 ኤ ፕላስ 3 ቢ ፕላስ 19 ምን ይሆናል ማለት ነው? ኢዝ ኢኳልስ ቱ 0 ጄ ይሆናል ማለት ነው። እነዚህ በሙሉ አንድ ላይ ኢንዘ ጄ ስለሆኑ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? እነዚህን አንድ ላይ እንትን ካገኛችሁ በኋላ ሳይመንትነስ ኢኩዌሽንን አፕላይ ማድረግ ትችላላችሁ ማለት ነው። ሶ በዚህ መሰረት ምን ይሆናል ማለት ነው? ሳይመንትነስ ኢኩዌሽንን አፕላይ በምናደርግበት ጊዜ 6 ኤ ሲቀነስ 8 ቢ፣ ይሄ 26 ወደዛ ክሮስ መሆን ይችላል አይደል? ስለዚህ ምን ይሆናል? 6 ኤ ሲቀነስ 8 ቢ ኢዝ ኢኳልስ ቱ ማይነስ 26። እዚህ ጋር ደግሞ ማይነስ 8 ኤ ነው። ማይነስ 8 ኤ ፕላስ 3 ቢ ኢዝ ኢኳልስ ቱ ይሄን ወደዛ ክሮስ ስታደርጉት ማይነስ 19 ይሆናል ማለት ነው። ዘን ከዚህ በኋላ እነዚህን እንትን ካደረጋችሁ በኋላ ይህንን ኢኩዌሽን አንድ ላይ እንደዚህ በመያዝ ኤና ቢን ቫሉ መፈለግ ትችላላችሁ አይደል? በጣም ብዙ ጊዜ የሰራችሁት አይነት ነገር ነው። ይህንን እያንዳንዱን መስራት ስላለብኝ እንደው ልስራላችሁ በሚል ነው እንጂ ብዙ ያን ያክል ዲቴል አያስፈልጋችሁም። መጀመሪያ ምን ማድረግ ትችላላችሁ? እዚህ ጋር የሚቃለል ነገር ካለ ማቃለል፣ እዚህ ጋር ሁሉንም፣ እዚህ ጋር ለምሳሌ 6 8 እና 26 ሚኒቱን ለሁለት ለሁለት ብታካፍሏቸው ምን ይሆናል? ይካፈላሉ አይደል? ስለዚህ ይሄ 4 ይሆናል፣ ይሄ ደግሞ 13 ይሆናል ማለት ነው። ይካፈልላችኋል ማለት ነው። ከዚህ በኋላ ምን ማድረግ ነው? ይህ አራት ነው። ለምሳሌ እዚህ ጋር ያለው ሶስት ነው አይደል? የቢው ማለት ነው። ሶ የመጀመሪያውን ኢኩዌሽን በሶስት ብታባዙት ሳይመንትነስ ኢኩዌሽን ታስታውሳላችሁ አይደል? እንዴት አድርገን እየሰራ እንደነበር። ሶ የመጀመሪያውን ኢኩዌሽን ለምሳሌ ይህንን አራት ነው የሚለው ይህንን በሶስት ብታባዙት፣ የታችኛውን ደግሞ በአራት ብታባዙት ቢ የሚባለው ይጠፋና ኤ ብቻ አንድ ቫሪያብል ብቻ ይቀርላችኋል ማለት ነው። ሶ በሶስት እናባዛውና እንየው። ሶስት ሲባዛ በሶስት ዘጠኝ ይሆናል። ዘጠኝ ኤ። ሶስት ሲባዛ በአራት ማይነስ 12 ቢ ነገር ላጥፋት። እሺ ኢዚ ኳልስ ቱ ማይነስ 13 ነው አይደል? እሱንም በሶስት አባዙት አላችሁ ማይነስ 39 ይሆናል ማለት ነው። ሁለተኛውን ደግሞ በአራት ነው የምታባዙት። አራት ሲባዛ በስምንት ስንት ነው የሚሰጣችሁ? አራት ሲባዛ በስምንት ማይነስ 32 ኤ። ኤዎቹ አሉ። እሺ ፕላስ አራት ሲባዛ በሶስት ምን ይሆናል? 12 ቢ ኢዚ ኳልስ ቱ አራት ሲባዛ በ19 አራት ሲባዛ በ19 ስንት ይሆናል? ዘጠኝን አራት ጊዜ 36 ይመጣላችኋል። 76 ነገር ይመጣል ማለት ነው። ማይነስ 76 ነገር ይመጣላችኋል። ዘን እነዚህ ሁለቱ ምን ይሆናሉ? ሁለቱ ኦፖዚት ይሆናሉ አይደል? ማይነስ 12 ቢ ፕላስ 12 ቢ ይመጣል። ሁለቱን ስደምሯቸው ኦፖዚት ይመጣል። ስለዚህ አንድ ቫሪያብል ብቻ ይቀርላችኋል ማለት ነው። ሳይመንትነስ ኢኩዌሽን ተጠቅማችሁ ምን ማድረግ ትችላላችሁ ማለት ነው? በዚህ መልኩ መስራት ትችላላችሁ ማለት ነው። ኢዝሊ ዘን የኤና የቢም ቫሉ ማወቅ ትችላላችሁ ማለት ነው። በዚህ መሰረት የኤና የቢም ቫሉ ተሰርቶ እንትን ያለው የኤ ቫሉ 5 ነገር የቢ ቫሉ ደግሞ 7 ይላል። ቁጥሩን ቼክ አድርጉት። ያው አሰራሩ ላይ እንጂ ቁጥሩ ላይ ብዙ ፎከስ አላደረግላችሁም። ካልገባችሁ ግን መጠየቅ ትችላላችሁ። ቁጥሩን ግን ቼክ አድርጉት። እሺ አራተኛ ላይ ፋይንድ ዘ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ሪዛልታንት ቬክተር ሲለናል። ለእያንዳንዱ ዩኒት ቬክተር መፈለግ ነው። በጣም ቀላል ነው። ዩኒት ቬክተር ማለት ለምሳሌ ቬክተር ኤ ካለ የዚህን ዩኒት ቬክተር ማለት ቬክተሩን ለማን ማካፈል ነው? ለማግኒቱድ ኦፍ እንትኑ ማለት ነው። ለኖርሙ ታካፍሉታላችሁ ማለት ነው። ለምሳሌ የዚህን በምንሰራበት ጊዜ ማግኒቱዱ ምንድን ነው? የዚህ ቬክተር ማግኒቱዱ አንደር ራዲካል ኦፍ ቱ ስኩዌር ሲደረግ 4 ሲደመር 3 ስኩዌር ሲደረግ 9 ሲደመር 9 ሲደመር የአንድ ስኩዌር አንድ ነው። ሶ ምን ይሆናል? አንደር ራዲካል ኦፍ 14 ይሆናል አይደል? ስለዚህ ይሄ ምንድነው ማለት ነው? ኖርሙ ወይም ደግሞ ማግኒቱድ ኦፍ ቬክተር ኤ ነው ማለት ነው። ስለዚህ ዩኒት ቬክተር በሚሆንበት ጊዜ ምን ይሆናል ማለት ነው? ቬክተሩን ለማግኒቱዱ ማካፈል። ስለዚህ ቬክተር ኤን ለማን ታካፍሉታላችሁ? ለማግኒቱዱ ወይም ደግሞ ለኖርም ኦፍ ለዛው ማለት ነው፣ ለኤ ታካፍላላችሁ ማለት ነው። ስለዚህ ምን ይሆናል? ቱ ኢንዘ አይ ነበር የሚለው ቱ ኦቨር ሩት 14 ኢንዘ አይ ትላላችሁ ማለት ነው። ማይነስ 3 ኦቨር ሩት 14 ኢንዘ ጂ ፕላስ 1 ኦቨር ሩት 14 ኢንዘኬ ትላላችሁ ማለት ነው። ቁጥሩ አሁን ከራዲካል የሚወጣ ቢሆን ኖሮ ሲምፕሊፋይ የሚሆን ቢሆን ኖሮ በጣም ቀላል ነበር ማለት ነው። ልክ እንደዚህ የምትሰሩት አይነት ነገር ነው። ምን ማለት ዩኒት ቬክተር የሚባለው ማለት ነው። በዚህ መሰረት ቢን እና ሲን እናንተ ስሩት። ካልገባችሁ ደግሞ መጠየቅ ትችላላችሁ። ሁሉንም ነገር እንዲሰራላችሁ አልጠብቁ፣ ማየት ብቻ ይሆንባችኋል ማለት ነው። እነዚህን ቢና ሲን እናንተ ስሯቸው። ከከበዳችሁ ደግሞ ጠይቁኝ፣ እሰራላችኋለሁ።